ሰበር ዜና ስድስተኛውን ሀገራዊ ምርጫ ለማደናቀፍ በህቡዕ ተደራጅተው ሲንቀሳቀሱ የነበሩ ቡድኖችን እኩይ ሥራ ማክሸፉን የደህንነትና ጸጥታ የጋራ ግብረ ኃይል አስታወቀ። በተለያዩ የውጭ ሀገራት በሚኖሩ አንዳንድ ጽንፈኛ የዳያስፖራ አባላት የፋይናንስ የሀሳብ ሎጂስቲክስ ድጋፎችን በሀገር ውስጥ የአመፅና የግጭት ተልእኮ ሰጥተው እንዲፈጽሙ በህቡዕ ላደራጇቸው አካላት ስምሪት ሰጥተው ሁከትና ግርግር በመፍጠር ስድስተኛውን ሀገራዊ ምርጫ በማደናቀፍ ሲንቀሳቀሱ እንደነበረ የጸጥታና የደህንነት የጋራ ግብረ ኃይል ዛሬ ለመገናኛ ብዙሃን በላከው መግለጫ አስታውቋል። በእነዚህ በህቡዕ በተደራጁ የአመፅና የግጭት ቡድኖች ላይ በተደረገው ልህ አስጨራሽ ክትትልም አደረጃጀታቸው አመራሮቹ ለጥፋት ተልእኮ የተዘጋጁ ህገወጥ የጦር መሳሪያዎች፣ የተለያዩ ቁሶች፣ የገንዘብ ድጋፍና ዝውውር የተደረገባቸው ማስረጃዎች፣ ተልኳቸውን የተመለከቱ የተለያዩ መረጃዎችና ማስረጃዎች ጠናክረው እርምጃ እየተወሰደ እንደሚገኝም መግለጫው አመልክቷል። በሀገር ውስጥና በውጭ በህቡዕ የተደራጁት ቡድኖቹ ሀገራዊ ምርጫውን ለማደናቀፍ ያወጡትን እቅድ ተግባራዊ ለማድረግ ከአንዳንድ የመንግስት የፖለቲካና የጸጥታ መዋቅር አባላትና አመራሮች ጋር ምስጢራዊ ግንኙነት በመፍጠር ኢላማ የተደረጉ ቁልፍ አመራሮችን ለይቶ በመግደል ሀገራዊ ትርምስ ለመፍጠር የሚያስችል ሴራ በመጠንሰስ በድብቅ እንቅስቃሴዎችን ሲያደርጉ መቆይታቸውን የጋራ ግብረ ኃይሉ በመግለጫው አብራርቷል። በዘረጉት የግንኙነት መረብም አመፅና ሁከት በመፍጠር ቀጣዩ ሀገር አቀፍ ምርጫ እንዲደናቀፍና በሂደትም የሽግግር መንግስት እንዲመሰረት እቅድ ይዘው ሲንቀሳቀሱ መቆይታቸውንም አመልክቷል። እንደ መግለጫው ስለ አዲስ አበባ ዝም አንልም በሚል በውጭና በሀገር ውስጥ በሚገኙ ግለሰቦች የተፈጠረ አደረጃጀት በአዲስ አበባ ለሚገኙ የህቡዕ ቡድኑ አስተባባሪዎች የተለያየ ተልእኮ ሲሰጥ ነበረ። በከተማዋ የተለያዩ አካባቢዎች የሚገኙ ተጽዕኖ ፈጣሪ የሆኑ ወጣቶችን በመመልመል እያንዳንዳቸው በስራቸው እስከ 300 የሚሆኑ አባል ወጣቶችን እንዲያደራጁ በማቀድ የአመፅ ዝግጅት ሲያቀናብሩም ቆይተዋል። አስተባባሪዎቹ በማኅበራዊ ሚዲያ የትስስር ዘዴዎች በየዕለቱ ከውጭ የጥፋት ተልእኮ ስምሪት በመቀበልና እታች ላሉት አባላት በማስተላለፍ በአማራ ተወላጆች ላይ የሚፈጸመውን ጥቃት ለመመከት የአማራ ህዝብ ታጥቆ መውጣት አለበት የሚሉ ግጭት ቀስቃሽና አነሳሽ መልእክቶችን ሲያስተላልፉ መቆይታቸውንም መግለጫው አመልክቷል። በተለያዩ የውጭ ሀገራት በሚኖሩ አንዳንድ ጽንፈኛ የዳያስፖራ አባላት እንዲሁም በሀገር ውስጥ ባሉ የህቡዕ ቡድኖች አባላትና አመራሮች መሰረታቸውን አዲስ አበባ በማድረግ ቀጣዩን ሀገር አቀፍ ምርጫ በማስተጓጎል የቡድኑ አባላት በአሳቻ ቦታና ጊዜ በመገናኘት በአማራ ተወላጆች ላይ ያነጣጠረ ግድያና የህፃናት ደም ላይ የሚደረግ ምርጫ ይቁም የሚሉና ሌሎች ግጭት ቀስቃሽ መልእክቶች ያሏቸውን በራሪ ጽሑፎችን በመበተን ህዝብ በመንግስት ላይ እንዲነሳ ቅስቀሳ ለማድረግ ሲዘጋጁም ጭምር እጅ ከፈንጅ መያዛቸውን የጋራ ግብረ ኃይሉ በላከው መግለጫ ጠቁሟል። ስለ አዲስ አበባ ዝም አንልም በሚል የሚንቀሳቀሰው ይኸው ቡድንን የጥፋት ተልእኮ ለማሳካት ያግዘው ዘንድ መረጃዎችን ለመለዋወጥ የማህበራዊ ሚዲያ የትስስር ዘዴዎችን ይጠቀም እንደነበረ በተደረገው ክትትል ማወቅ መቻሉንም የጋራ ግብረ ኃይሉ መግለጫ ይጠቁማል። በሁለት የማህበራዊ ሚዲያ ቡድኖች በመደራጀት ቅስቀሳ ሲያደርግ ከነበረው ውስጥ አንደኛው ቡድን 1285 አባላት ያሉት ሲሆን ሁለተኛው ቡድን ደግሞ 308 አባላትን ያካተተና ጀርመንና አሜሪካ በሚገኙ የቡድኑ ጽንፈኛ አስተባባሪ ዲያስፖራዎች የሚመራ መሆኑንም መግለጫው አብራርቷል። ሁከትና ግርግር በመፍጠር ቀጣዩን ሀገራዊ ምርጫ በማደናቀፍ በአቋራጭና በኃይል ወደ ስልጣን ለመምጣት ስልም ሰንቆ ህቡዕ የግንኙነት መረብ ዘርግቶ የሚንቀሳቀሰውን ኃይል ከሚመሩት መካከል በሥነ ምግባር ችግር ከሰራዊት አባልነት የተሰናበተው 50 አለቃ ይሁኔ ጀምበሬ አንዱ መሆኑን መግለጫው ጠቁሟል። ግለሰቡ በስራ የሚያውቃቸውን አንዳንድ የሰራዊቱ አባላት የኩይ ሴራው አካል በማድረግ በመመልመል መረጃ የመሰብሰብ እንዲሁም ተልእኮ እየሰጠ የመንግስት ቁልፍ ከፍተኛ አመራሮችን እንቅስቃሴ የተመለከቱ መረጃዎችን ሲሰበስብ እንደነበረ መግለጫው አስረድቷል። የቀድሞ የሰራዊቱ አባላት የነበረው ኮማንደር ሙሉጌታ ጽጌ ጥላሁን የተባለ ግለሰብም ከ50 አለቃ ይሁኔ ጀምበሬ ጋር በህቡዕ የተደራጀው ቡድን አብሮ የሚንቀሳቀሱ ሲሆን ከውጭና ከሀገር ውስጥም በሚደረግላቸው የፋይናንስ የሎጂስቲክስ እና የሀሳብ ድጋፎች ህገወጥ ተግባሮቹን እንደሚያስተባብሩና እንደሚያቀናጁ በማስረጃ መረጋገጡን መግለጫው አመልክተዋል። ግለሰቦቹ በተደጋጋሚ ከአዲስ አበባ ወደ አማራ ክልል የተለያዩ አካባቢዎች በመንቀሳቀስ ወጣቶችን ሲመለምሉና ስልጠናም ሲሰጡም ቆይተዋል። በተጨማሪም በአዲስ አበባና በተለያዩ የሀገሪቱ አካባቢዎች በትጥቅ የተደገፈ አመፅ በመፍጠር የተቀናጀ ሁከትና ግጭት ለመቀስቀስ በህቡዕ ሲንቀሳቀሱ እንደነበረም አትቷል።
ይሁን የጀምበሬና ግብራባሩ ኮማንደር ሙልጌታ ጽጌ በተለያዩ የውጭ ሀገራት ከሚገኙ በተለይም ደግሞ ጀርመን ከሚኖረው የህቡ ቡርኖ አስተባባሪ ከሆነው ተሻለ ከበደ ኢዶ ጋርም መረጃዎችን ሲለዋወጡና የጥፋት ተልኮም ይቀበሉ ነበር። በተለያዩ የሀገሪቱ ክፍሎች በሚኖሩ የአማራ ተወላጆች ላይ የዘር ማጥፋት ወንጀል የተፈጸመ ነው በሚል ሽፋን የፖለቲካ ፍላጎታቸውን በኃይል ማሳካት የአማራ ህልውና አስመላሽ ለኢትዮጵያ ንቅናቄ የሚል አደረጃጀት ፈጥረው ሲንቀሳቀሱ መቆየታቸውንም መግለጫው አመልክቷል። አሜሪካን ሀገር የሚኖረውና የህቡ አደረጃጀቱ አባል በሆነው ፕሮፌሰር አበራ መሸሻ በተባለ ግለሰብ ማማካኝነት ህግና ስርዓትን በጣሰ መልኩና በስውር ህገወጥ 85 ገጾች አሉት አዲስ ረቂቅ ህገ መንግስት ማዘጋጀታቸውን የጠቆመው የግብራኤሉ መግለጫ ህገ መንግስቱንም ለማሳተም አዲስ አበባ በሚኖረው ናደው ዘውዴ በተባለ ግለሰብ የሂሳብ ባንክ ገንዘብ ገቢ ከተደረገ በኋላ የህትመት ስራው ተጠናቆ 1000 ኮፒስ ሊሰራጭ በዝግጅት ላይ ያለ እጅ ከፈንጅ መያዙን ማስተዋቋል መግለጫው። የደህንነትና ጸጥታ ግብራኤል በመግለጫው እነዚህ ኃይሎች ለጥፋት እቅዳቸው ተፈጻሚነት ካንዳንድ ተፎካካሪና የገዢው ፓርቲ አባላትና መራሮች እንዲሁም በስራ ላይ ካሉና ከለቀቁ የጸጥታና ደህንነት ተቋማት አባላት ጋር በመቀናጀት በህቡ ከደራጁ ተጣቂ ቡርኖች ጋር ተስስር በፈጠረው ሀገራዊ ትርምሱን ለመምራት እቅድ አውጥተው ሲሰሩ መቆየታቸውንም የግብራኤሉ መግለጫ አብራርቷል። በዚህ የህቡ ግንኙነት መረብ ውስጥ በጀርመን ሀገር የሚኖሩ 45 ጽንፈኛ ዲያስፖራዎች ተደራጅተው የህገወጥ እንቅስቃሴው አካል ሆነው መገኘታቸውንም መግለጫው አመልክቷል። ግለሰቦቹ በፈጠሩት አደረጃጀት አዲስ አበባ የሚገኘውን መሰረት የበጎ አድራጎት ድርጅትን በሽፋንነት በመጠቀም ከድርጅቱ ባለቤት ወይዘሮ መሰረት አጋዘ ጋር በመመሳጠር በግብረሰናይ ድርጅቱ ስም ከውጭ ከቀረጥ ነጻ የሚያስገቧቸው የትምህርት መርጃ መሳሪያ አልባሳትና ሌሎችም ቁሶች ጋር የስልክ መጥለፊያዎች፣ የዙም ውይይት መጠቀሚያ መሳሪያዎች፣ የቴሌ ሰርቨሮችና የተለያዩ ኤሌክትሮኒክስ ውጤቶችን ወደ ሀገር ውስጥ በማስገባት ለተደራጁት የጥፋት ቡድኖቹ ያከፋፈሉ ይያሉ እጅ ከፈንጅ መያዛቸውን ግብራኤሉ ባወጣው መግለጫ አስታውቋል። የደህንነትና ጸጥታ ግብራኤሉ በላከው መግለጫ እንዳመለከተው በተለያዩ የውጭ ሀገራት በሚኖሩ ጽንፈኛ ዲያስፖራዎች የፋይናንስና የሎጂስቲክስ ድጋፎች እየተደረገላቸው በህቡ የተደራጁት የጥፋት ቡድኖች በሀገር ውስጥ በተለይም በአዲስ አበባ በትጥቅ የተደገፈ አመጽ በማካሄድ ቀጣው ሀገራዊ ምርጫ እንዲደናቀፍ በማድረግ የመንግስትን ስልጣን በአቋራጭ ለመቆጣጠር በማለም የዘረጉት ስውር የግንኙነት መረብ ከጅምሩ በመንግስት ጥብቅ ክትትል ሲደረግበት የቆየ እንዲሁም ከደህንነትና ቀጥታ ተቋማት እይታ ያልተሰወረ ስለነበረ እኩይ ሴራው ሊጋለጥና ሊከሽፍ ችሏል። በዚህ ህቡ አደረጃጀት ውስጥ በመሳተፍ ሀገርን ወደ ለየለት ቀውስና ትርምስ ለማስገባት ሲንቀሳቀሱና ሲያስተባብሩ የነበሩ ኮማንደር ሙልጌታ ጽጌ ጥላሁንና 50 አለቃ ይሁኔ ጀምበሬን ጨምሮ 15 ተጠርጣሪ ግለሰቦች እንዲሁም እኩይ ሴራቸውን ለመፈጸም ያዘጋጇቸውና ሲገለገሉባቸው የነበሩ የተለያዩ ሰነዶች፣ በራሪ ወረቀቶች፣ ላፕቶፖች፣ ዴስክቶፕ ኮምፒውተሮች፣ የጦር መሳሪያዎች፣ የስለት መሳሪያዎችና የተለያዩ የባንክ ደብተሮች በቁጥጥር ስር መዋላቸውን በመግለጫው ተመልክቷል። በተጨማሪም በውጭ የተለያዩ ሀገራት ሆነው ይህንን ህቡ አደረጃጀት ሲያስተባብሩ እንዲሁም የፋይናንስ የሐሳብና የሎጂስቲክስ ድጋፎችን ሲያደርጉ የነበሩ ፕሮፌሰር አበራ መሸሻ፣ አቶ ተሻለ ከበደ ኢዶ፣ ወይዘሮ የሐረር ወርቅ ጋሻው፣ አቶ አስፋው ጀበሳ፣ አቶ ማረግ፣ አቶ ቢንያም፣ አቶ ኪሩቤል፣ ወይዘሪት ሊሻ ማህመድ፣ ዶክተር ገነት፣ ወይዘሮ አረጋሽ፣ ኢንጂነር ሊሻን ግዛውና አቶ ሀገሬ አዲስ በወዳጅ ሀገራት ትብብርና ከኢንተርፖል ጋር በመቀናጀት በቁጥጥር ስር ውለው በህግ ተጠያቂ ለማድረግ እየተሰራ መሆኑን የጋራ ግብረኃይሉ ባወጣው መግለጫ አረጋግጧል። የደህንነትና የጸጥታ ግብረኃይሉ ይህንን ህቡ አደረጃጀትና የግንኙነት መረብ በመቆጣጠር የሀገሪቷን አንድነትና ህልውና ከአደጋ ለመጠበቅ በወሰደው እርምጃ ህብረተሰቡ ጥቆማ በመስጠት አደረገው የተለመደ ትብብር ግብረኃይሉ ላቅ ያለ ምስጋናውን ያቀርባል። እንዲህ አይነቱ ሀገርን የማተራመስ ዓላማ ባለው እኩይ ተግባርና ሴራዎች ውስጥ ያሉ አካላትና ግለሰቦችን በየጊዜው የተከታተሉ ለህዝብ ይፋ የማድረግና በህግ ተጠያቂ የማድረጉ ተግባርም ተጠናክሮ እንደሚቀጥል ግብረኃይሉ አሳስበዋል። በኢትዮጵያ አንድነት የማይደራደረውን የአማራ ህዝብ በመንግስትና በወንድሞቹ ላይ ጥርጣሬ እንዲገባው በማነሳሳት ወደ አላስፈላጊ ቀውስና ግጭት ውስጥ እንዲገባ በማድረግ የንጹሃን ዜጎች እልቂትና ከፍተኛ ውድመት እንዲደርስ ለማድረግ በውስጥና በውጭ ኃይሎች በጋራ ጥምረት በስውር ሊፈጸም የነበረውን ሴራ የከሸፈው በመንግስት አመራር ሰጭነት
በደህንነትና በጸጥታ አካላት ጥብቅ ክትትልና እርምጃ በህዝቡ ንቁ ተሳትፎ እንዲሁም ለሀገራቸው ደህንነትና ጥቅም በማይደራደሩ ሀገር ወዳድ በሆኑ በተለያዩ የውጭ ሀገራት በሚኖሩ የዲያስፖራ አባላት መሆኑን የጋራ ግብረ ኃይሉ እየገለጸ በቀጣይም በሀገራችን ላይ ሊቃጣ የሚችል ተመሳሳይ ሴራ ሲኖር ህብረተሰቡም ሆነ ሀገር ወዳድ ዲያስፖራዎች ጥቆማ በመስጠት የተለመደ ትብብራቸውን አጠናክረው እንዲቀጥሉ ግብረ ኃይሉ በዚሁ አጋጣሚ ጥሪውን ያቀርባል። የሀገር መከላከያ ሚኒስቴር፣ የብሔራዊ መረጃና ደህንነት አገልግሎት፣ የፌዴራል ፖሊስ ኮሚሽንና የኢንፎርሜሽን መረብና ደህንነት ኤጀንሲ ሚያዝያ 7 ቀን